በጣም ሰከረ ነው መኝታ ክፍል አልገባም የገዛ ልጅ ለማየት ማለት ነው እና የነበረው ነገር በቃ በጣም ከባድ ነው አገልግሎትን አቁመ ወደ ዓለማዊ ህይወት ውስጥ ገብተ የሆነ ነገር ኤክስፒሪየንስ እንድታረጋ ያርጉ ከዛ በኋላ በ10 ወር ከ16 ቀን ነው የተወለድኩት ሐኪሞች ቀኑ አልፏል ስለዚህ ከሽምግልናው ጀምሮ ነው ማለት ነው ቤተሰብ አልተቀበለውም ነበር ያንተና የሷን ሪሌሽንሺፕ ገና ልጁ የሁለት ቀን ልጅ ነው 48 ሰዓት ልጅ ነው እንደዚህ ነው ለካ ልጅ የሚያዘው ጣኑን እንደዚህ አንስቼ እንደዚህ ያረኩት ሌቪል ወርደ እንደዚህ አይነት ሁኔታ ውስጥ ነበርኩ ለመናገር በጣም ከባድ ነገር ነው ከዛ በቃ በጣም ነው ውስጤ የተሰማኝ በጣም ነው ያሰንኩት ከዛ ደወልኩለትና መልካም ወጣት ሁለተኛ ዙር ተመዝግበሃል እንሄዳለን አልኩት ከዛ በኋላ ህዝቡ ምቅርታ ማረግለት አይመስለው እነዚህ ሁሉ ነገሮች አላሰብከም አንተ በዛ ቅጽበት ከዛ በጣም ነው ውስጤ ያዘነው ሲጋራ አስጠኝ አልኩት ተቀበልኩት ውስጥ ገባ ውስኪ ቦትል ነው መፈልገው አልኳቸው ተቀበልኩኝ መጠጣት ጀመርኩ ማጨስ ጀመርኩ እየጠጣሁም ግን አንድ ነገር ነበር ጌታ ሆይ ሰላም ጤና ይስጥልኝ የተከበራችሁ ክርስቲያን ቲዩብ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ የጌታ ኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ እንደሚታወቀው በክርስቲያን ቲዩብ እንግዲህ በየሳምንቱ የተለያዩ እንግዶችን እያመጣን ወደ እናንተ እናደርሳለን ከብዙዎቹ የህይወት ተሞክሮ እንደተማራችሁ እንደታነጻችሁ እርግጠኞች ነን ዛሬ እንግዲህ በጣም ለየት ያለ እንግዳ ነው ይዘን የመጣ ነው እግዚአብሔር ሰው ነብይ ዮሴፍ ተካ ይባላል በቅርብ ጊዜ በዘንድሮ በ2015 የመልካም ወጣት መስከረነት እንግዲህ ነብይ ዮሴፍ ተካን ታውቁታላችሁ ብዙዎቻችን ተነክተናል በሱ መስከረነት በጣም ብዙዎቻችን አልቀሰናል ለሱ ያለቀሱ ጸሎ የነበሩ ሰዎችም ነበሩና ይሄንን ወጣት እንግዲህ ለዛሬ እንግዳችን አርገናል እንኳን ደህና መጣ እግዚአብሔር ሰው እንኳን ደህና ቆያችሁ እንግዲህ መስከረነትን በጣም ብዙዎች አይተው ተባርከውበታል ለብዙዎች መመለሱ ነው ላንተ ብቻ አይደለም እና እግዚአብሔር እንደገና እድል ስለሰጠህም በጣም ደስ ያላቸው ስላንተ ጸለዩ ያለቀሱ ሰዎች ብዙዎች ናቸውና እኔ ደግሞ ከዛ ፊት አልፎ አልፎ ፌስቡክ ላይ ላይቭ ስታገለግል አገልግሎት ምናምን አይ ነበርና እዛ መስከረነት ላይ መልካም ወጣት ላይ ሳይ ደግሞ የምር ተገርም የነበር ይነካ ነበር በጣም ነበርው ሞመንት ባጣቃለይና ስለሱ እናወራለን ወደ በኋላ ላይ እስኪ መጀመሪያ ራስን አስተዋውቀህን ከየት እንደመጣ አገልግሎት እንዴት እንደጀመርክ እንጀምር እስቲ ያው እንግዲህ እንደተናገርከው ሰሜ ዮሴፍ ተካ ይባላል የተወለድኩትኝ አርሲ ሁርታም ይባላል ሀገር ነው ከዛ በኋላ ግን ወደ ናዝሬት እዛ መጥቼ ናዝሬት ነው ያደኩትኝና ከዛ በፊት ያው እኔ ከልጅነቴ ጀምሮ እግዚአብሔር ከህይወቴ ጋር ኪዳን እንዳለው በተለያዩ አገልግሎቶች እግዚአብሔር ይናገር ነበር አስተውሳለሁኝና እናቴ ስትነግረኝ ከዛ በኋላ አንዴ ሪያድ ቦንክ የመጣው ነበር አዳማ አበበ ቢቂላ ስቴዲየም የመጣ ጊዜ እናቴ ያኔ ነው ነርጉዝ ነበረችና ከዛ ለሚካኤል ኦርቶዶክስ ነበሩና ለሚካኤል ተስላ ነው አንድ ልጅ ወንድ ልጅ ስጠኝ ብላ የሰለተ ልጅ ነው ማለት የሰለተ ልጅ እና ተስላ ከዛ በኋላ ኦሬዲ አረገዘች ከዛ በኋላ በ10 ወር ከ16 ቀን የተወለድኩት ሐኪሞች ቀኑ አልፏል ስለዚህ ኦፕራሲዮን አንደር ከ16 ቀን ወጣሉ እና ምናሉ ኦፕራሲዮን አርገተ ልጁን እናውጣው ኦሬዲ ሞቷል ብለዋት አንድ ጎረቤታችን ተጠቁማታለች አንድ ፈረንጅ መጥቷል እንደዚህ በቴጂ ምናምን ብላ ተጋብዛታለች ከዛ በኋላ እዛ ተሄድና ከዛ ኦሬዲ የእግዚአብሔር ኃይል አገኛት ጠራት ልጅሽ አልሞተም እግዚአብሔር የዳንኤልን የዮሴፍንና የሳሙኤልን መንፈስ በሱ ላይ አስቀምጧል ስሙን ዮሴፍ በዩ እግዚአብሔር በአለም ላይ አነጋጋሪ ሰው ያደርጋል ትልቅ ሰው ሲሆን ያለው አላት እሁድ ቀን እንደምትወል ተነገራት ሪያድ ቦንኬ ነው እንደዚህ የሚለው ሪያድ ቦንኬ አዛሚገርም እና እሁድ ቀን እንደምትወል ተነገራት አርብ ቀን ነበር ፕሮግራሙ ከዛ በኋላ ከዛ ጴንጤ ትሆኛለሽ ወይ ጌታን ትቀበያለሽ ወይ ስትባል ያው ማዘር አልቀበልም አለች አንተ ያልከው ነገር ግን ከሆነ ጌታን እቀበላለሁ አለች ሆናል ከዛ በኋላ ኦሬዲ ውድለታ ጧት ሁለት ሰዓት አካባቢ መጣ መጣ ከዛ በኋላ ፕሮቴስታንት ሆነች ኦሬዲ አደኩኝ ከዛም በኋላ ወደ ጌታ ለመምጣትም ለቤተሰብም ለቤተሰብም መንስኤ ሆንኩትኝ አለ ኦኬ ከዛ በኋላም ያው በተለያየ ሰዎች እግዚአብሔር አልፎ ተናግሮኛል ወንጌላዊ ዓለም ለጀመሩ ለእናቴ ካሴት ተሰጥቷታል እኔ 3 አመት ልጅ ለዚህ ልጅ ሲያድግ ወንጌላዊ ዓለም ለጀመሩ የሚባል ሰው ነው ይሄን ጊፍት የሰጠ በእና ስጩ እግዚአብሔር በአለም ላይ አነጋጋሪ ሰው ያደርጓል ታላቅ ሰው ያደርጓል ጌታ ነኝ ያገለግለኛል ሰሜን ያወጣልኝ ሪያድ ቦንኬ ነው ዮሴፍ ብሎ ማለት ነው ዮሴፍ ብሎ ያላትና ከዛ በኋላ ኦሬዲ ያው በትምርት በተለያየ ነገር ነው ከዛ በኋላ ያለውን ጊዜ ያሳለፍኩትኝ ከዛ በኋላ አንድ አጋጣሚ ነው አንድ ቀን አንድ ቸርች ልኩኝ ክራይስት አርሚ ቸርች እጄ ነብይ እዩ ጩፋ ጋር እግዚአብሔር ሰው ያገለግለኛል አገለግለኝ
እግዚአብሔር ነብይ እንደሚያደርገኝ በአለም ላይ አነጋጋሪ ነብይ ያደርጋለሁ ይላል ብሎ ጸለየልኝ ዘይት አፈሰሰልኝ ቀባይ ማለት ነው ከዛ በኋላ ወዲያውኑ ነው ወደ ናዝሬትም አልተመለስኩም ወዲያውኑ ቀጥታ ሐዋሳን ሄድኩ ታቦር ተራራ ከዛ አንድ አመት ከሶስት ወር እዛ ቆይቻለሁ አንድ አመት ከሶስት ወር ሐዋሳ ሻራው ተራ ነበር ምን ጸለየ ያኔ ተራራው ላይ ሻራ ተወጥሮ ነበር ኑሮሁም እዛ እዛው ተራራው ላይ ሻራ ወጥረን አንድ አመት ከሶስት ወር እዛ ውስጥ እንደኛ ምን ጸለየ ነበር እና የሚገርመው ነገር ዝናብ ይመጣል ፀሐይ ይመጣል ያው እንግዲህ ውስጣችን ካለው ከእግዚአብሔር መገኘት ጉጉት የተነሳ ሁሌም አንድ አይነት ጸሎት ነው የምንጸልየው እግዚአብሔር ሆይ አይናችንን ክፈት ጆሮአችንን ክፈት ይያለን በጌታ ፊት ከጓደኞቹ ጋር ነበር የምንጸልየው እዛ ቦታ ላይ አዎ እና ከዛ በኋላ ኦሬዲ እየጸለይኩኝ ይያለው አንድ አመት ከሶስት ወር ከጸለይኩ በኋላ እዛው አካባቢ አንድ ጥልቴ የምትባል መንደር አለች እዛ ቤት ተከራይቼ እንዳጋ ጨምር ይጸልይ ነበር ከዛ ያገልግሎት በሮች ተከፈቱ ወደ አገልግሎት መጣው ከነቢያቶች ጋር አገልግያለሁ የሙሉ ጊዜ አገልግያ ሆኜ አገልግያለሁ እና ከዛ በኋላ የራሴን ሚኒስትሪ እንደ መጀመር እንዳለብኝ ሲሰማኝ ጸልዬ እግዚአብሔር ተናግሮኝ ከዛ በኋላ የራሴን ራዕይ ጀመርኩኝ የጀመርኩትኝ ሻሸመኔ ነው በመጀመሪያ ሻሸመኔ አዎ ከዛ በኋላ እግዚአብሔር አልፎ ተርፎ በእኔ አገልግሎት ብዙ ሰዎችን ዩቲዩብ ላይ አለ ከካንሰር ከኤችአይቪ ሰዎች ይፈወሱ ነበር ከተለያየ ቋጠሮ ሰዎች ነጻ ይወጡ ነበር ከዛ በኋላ ያው እንግዲህ ያገለገልኩኝ ወደ ተዳር ወደሚባለው ዓለም መጣው ከባለቤቴ ጋር አሶ የተዋወቀ ነው ዛው ታቦር ተራራ ታቦር ተራራ እየጸለይክ እሷም ለጸሎት መጣ አዎ እዛ ተመጣ ነበር ያው ታቦር ተራራ በጣም ብዙ ቅዱሳን እየሄዱ የሚጸልዩበት ቦታ ነው ተከክለው ብዙ ሰዎች አሉና እዛ ቦታ ተራራ ላይ ነው የተዋወቀ ነው ከዛ በኋላ ያው ሪሌሽንሺፕ ውስጥ ነበርን እሷን ወደ ማግባት ወስነን ለመጋባት سنመጣ ሽማግሌ ላከ ቤተሰብካ ተደጋጋሚ ሽማግሌ ላኩኝ ያው እኔ ተደጋጋሚ ላክበት ምክንያት ምንድነው ሰባት ጊዜ አይቀበል አንተም ወደ ብዙ እንትን የጊዜ ጋር አቋርጠህና ከአገልግሎትህ አቆመ ወደ ብዙ አይነት ክራይሲስ ውስጥ እንድትገባ ባክ እንድታረግ ዓለማዊ ህይወት እንድትለማመድ ያደረገ ከተዳረጋ የነበረ ፌሊሪቲ እንደሆነ ስትናገር ሰምቻለሁ ዛ መስከረነት ላይና ከሽምግልናው ጀምሮ ነው ማለት ነው ቤተሰብ አልተቀበለውም ነበር ያንተና የሷን ሪሌሽንሺፕ ምክንያታቸው ምንድነው አንደኛ ነገር ፋሚሊዎቿ በጌታ አይደሉ ኦኬ ሶብቻን ነው ስለዋናት በጌታ ፋሚሊዎቿ በጌታ አይደሉ እና በፍጹም ከኔ ጋር እንድትሆን አይፈልጉም የሚገርም ነገር ሰባት ጊዜ ሽማግሌ ሰባት ጊዜ እውነቴን ነው ማለት ትግስተና ሰባት ጊዜ የሄዱልኝ ሰዎች በጣም ትላልቅ ሰዎች ናቸውና ራሳቸው ሰዎች ናቸው ሰባት ጊዜ ተብሎ የተለያዩ ሰዎች ይቀየ አዎ ትላልቅ የማረሚያ ቤት አዛዦች ትላልቅ የሆኑ ሰዎች ምናምን ይላኩት ማለት ነው ተሰሚነት ይኖራቸዋል ተብሎ የሚታሰቡ ሰዎችና ቤት ያሉ ሚላሉ እናታቸው እናት ይቷን ሲፈልጉ ሽማግሌ ለካንተ ቤት ያንተ ሽማግሌዎች እነሱ ቤት በር ደርሰው እናት ይቷ ያሉ ምናምን ይባላል ቤት ይያሉ ማለት ነው እና ቢገርም ነገር በቃ በጣም በተደጋጋሚ ለምኛሉኝ በተደጋጋሚ ከዛ መጨረሻ ላይ ከሷ ጋር ነው አንድ ነገር ያወራ ነው ምንድነው እሱ ሐሳብሽ ምንድነው እሱ ስላት በቃ አገልጋዮች የሆኑ አገልጋዮች እንጥራ የሆነች ፕሮግራም ነገር ይዘጋጅ እኛ እንጋባ እነሱ ባይፈልጉም ማን ያገባሉ አለች ሷ ወሰነች ማለት ወሰነች ከዛ በኋላ ተዳራረሙስ ገባን ፕሮግራም የተወሰነ ነገር ተደረገ አገልጋዮች ነበሩ ከዛ ዛ ፕሮግራም ላይ ማልመጡን ፋሚሊዎች ማንም አልመጣም ከዛ ቢገርም ነገር እንደዛ ያያለን የኖርን በቃ በጣም ከባድ ነገር ነበር በመካከል በጣም ከባድ ነገር ማለት ነው እኔ ለአገልግሎት ሌላ ሀገር ሲሄድ እኔ ይያሉ አይመጡም እኔ ለአገልግሎት ሲሄድ እነሱ ይመጣሉ አስቀምጫት የሄድኩት ልጅ አይደለም ስመለስ ማገኛት አሃ እናንተ ቤት ይመጣሉ ባለቤትህን ያገኛታ ከዛ በኋላ ኦሬዲ እርግዝና ሲፈጠር ሌላ ስምንተኛ ሽማግሌ ተልኮ ማለት ነው ሌላ ስምንተኛ ሽማግሌ እርግዝና ከተፈጠረ በኋላ ደግሞ ከእንደገና ሌላ ሽማግሌ ተልኮ ያኔ ሽማግሌ ተቀበሉ ከዛ በኋላ ሽማግሌዎቹ ናቸው ቤት ሄደው ገብተው በቃ ልጃቹ ለልጃችን ተብሎ ምናምን ያለው ነገር ያለቀ ከዛ በኋላ እኔ ላገልግሎት ሌላ ሀገር ሲሄድ ስልክ ይደውሉላታል ወይ ሷት ቤት ሄዳለች ቤት ወይ እነሱ ይመጣሉ ከዛ በኋላ ግን በቃ ሚሏት ነገር እኔ ምን እንደሚያወሯት አላውቅም ስመጣ ሌላ ሰው ሆና ነው ማገኛት በጣም ሌላ ተቀይራ ነው ማገኛት በቃ ከዛ አረ ምንድነው እሱ እስቲ ምንድነው ችግርሽ ምንድነው እሱ እንደዚህ አይነት ነገር ባይዘይ ፋሚሊ ውስጥ አምስት ናቸው
አምስት ሴቶች ናቸው ቤት ውስጥ ከአምስቱ አራቱ አግብተው ፈተዋል አሁን እሱ አራተኛ ሴት ናት አግብታ ስትፈታ እና ነግራታለሁ ነው ቀይ ስፕሪት ነው ስለዚህ የሌላን ሰው ትዳር ሲያበላሽ የነበረ መንፈስ ያንቺን ትዳር እንዲፈተን አትፍቀጂለት ምንድነው ምክንያቷ ማለት አንተ እንግዲህ ወይ ወደ ሌላ ነገር ሄደህ አይደለም ምንም የተለየረከው ነገር ምንድነው ምክንያቷ መጨረሻ ላይ ምንድነው ምክንያትሽ ብዙ ሰው ይጠይቋታል ከዛ በኋላ ሰዎች ደውለው አወርቷታል አሁንም ሊያገኙት ሲፈልጉ ኦሬዲ ሐዋሳ ሁለት ቤት ሶስት ቤት ነው ያላቸው የትኛው ቤት እንዳለች አይታወቅም ሰዎች እዚህኛው ቤት ሲሄዱ እዚህ የለችም ይላሉ እዛኛው ቤት ሲሄዱ እዛ የለችም እናም ይባላል እና ደውለው ግን ሲጠይቋት ምንድነው ሲበደለሽ ነገር ምንም ማለበደለኝ ግን ከሱ ጋር መሆን አንችልም የአባቷን እህት አገኘዋት ባለፈው አምስተኛ ዙር መልካም ወጣት ግቢ አገኘዋትኝና መጣ ከኋላ አቅፋ ወዳሉ አለችኝ አላወኩሽም ስላት የባለቤትህ አክስት ነኝ የአባቷ እህት ነኝ አለችኝ ከዛ በኋላ ታዲያ አንቺ ይያልሽ ነው ከሚስቴ ጋር ማን ታስታርቂኝ አልኳት ከዛ እኔ አንድ ነገር ልንገራ አለችኝ አገባች ሲባል ምን አይነት ሰው ነው ያገባችሁ ብዬ ሳስብ ባለ እንትን አገልጋይ ነው ያገባችሁ ብለዋል ከዛ በጣም ነው ልቤ የተሰበረው አለችኝ በጣም ነው ልቤ የተሰበረው ምክንያቱም በእኛ ፋሚሊ ውስጥ በእኛ ፋሚሊ ውስጥ በእኛ ዘር ውስጥ አግብቶ ከተዳሩ ጋር ኖሮ የሞተ ሰው የለም ስለዚህ አገልጋይ ነው ሲሉኝ በቃ ይሄ ልጅ እንደዚህ አይነት ነገር ሀፕን እንዳያደርግበት ብዬ በጣም አዝኜ ነበር ቪዲዮንም ሳይ በጣም ነው ያለቀስኩት ስለዚህ አገልግሎትን መቀጠላል በጣም ነው መጸልይ የለ በላለችኝ ሴትዮዋና ከዛ በኋላ ወጣ ሐሳቤን ተቀለለል አርግለ ሻሸመኔ ቸርች ፕላንት አርጌ ወንዶ ገነት ባሻ የሚባል ከተማ ፕላንት አርጌ ጌታን ያገለገልኩ ነውና ኦሬዲ አዋረገዘች 9ኛ ወሯ ስለፋች ከዘጠነኛው ወር ውስጥ ስትገባ እስከዛ ግን አንተ ያገለገልክ ነው አገልግሎት ነው ቻሌንጅ ውስጥ ያገለገልክ የሚገርም ነገር በጣም ብዙ ተስፋ የሚያስቆርጡ ነገሮች ነበሩ በዛመካከለ በጣም በቃ ተስፋ የምትቆርጥባቸው ነገሮች እና አገልግሎቴ ላለማጣት ስል እግዚአብሔር በህይወቴ ላይ ለተናገረው ነገር መኖር ስለምፈልግ ብዙ ነገሮችን ችዬ እኖር ነበር አብሬት እኖር ነበር በቃ እንደፈለጋቸው ነው የሚናገሩት እንደፈለጋቸው እና በስልክ ከህትይቷ ተላታለች ይሄ ዘረቢስ የሆነ ልጅ አግብተሽ እናም ተላታለች እኔ አውናት አባቴ በህይወት ይሉ የተወሰነ አመትም ያደኩትኝ ማሳደጊያ ነው ኦኬ ኮምፓሽን የሚባል ድርጅትና እና በቃ የሚናገሩት ነገር ላይምሮ የሚከብድ ነገር ነው ብዙ ነገሮችን ሰምቼ እንዳልሰማንም ሆኖ አይቼ እንዳላየ ነው አልፎ ከዛ ነግራታለሁ እኔ ክፉ ሰው ነኝ እንዴ ላታለሁ እስቲ ክፉ ሰው ነኝ ብዬ ጠይቃታለሁ ለምን እንደው ስለኔ ማታስረጃቸው ለፋሚሊዎችሽ ወይ ቀርቦ ቢያዩኝ ምን ችግር አለው ሰው እንዴት ነው ማያቀሩን ሰው እንደዚህ ይጣል ተዋልና በዛው ሁሉ ውስጥ ሆኜ ጌታን ያገለገልኩ ነበር ኮንፈረንሶችን ወጣ ነበር ሌላ ሀገር እና መጨረሻ ላይ 9ኛው ወር ውስጥ ከገባች በኋላ እኔ ጎፋ ሳውላ የሚባል ሀገር ኮንፈረንስ ወጥቼ ነበር ወደ 40 ምንጭ ወደ 40 ምንጭ መስመር GW ቸርች እስራኤል ዳንሳ ጋር እስራኤል ዳንሳ ቸርች እዛ ኮንፈረንስ ወጥቼ ነበርና ከዛ በኋላ የሚገርም ነገር 4 ቀን ቆይቼ ነው የመጣሁት 4 ቀን ቆይቼ ስመጣ ቤት እሷን ትቻት ነው የሄድኩትና ያኔ ፋሚሊዎቿ መጣው ነበር ቤት ከዛ በኋላ ብዙ ነገር አውርተናል ቤት እንደምትወልድ ራሷ ቤት ማለት ነው ያጋ ቤት እንደምትወልድ የሚያስፈልገው ነገር ሁሉ ተሟልቷል ገብቷል ሁሉ ነገር የተዘጋጀው እኛ ጋር ከዛ ይሄን ሁሉ ነገር ጫርሰን ቤት አንድ ሰራተኛ ነበረ ስራ መታገዛል ሌላ ሁለተኛ ሰው ስትወልድ ጫና እንዳይበዛባት አንዷ ላይ ሁለተኛ ሰው እንደም እየፈለገን ነበር ከዛ መጨረሻ ላይ ምን ሆነ እኔ መጣው ቀን ቢገርም ነገር ቤት አልገቦኝ ገና አንድ ግሬ እንደዚህ ሲገባ ወደ ሐዋሳ መሄድ ፈልጋለሁ አለች ልክ እንደመጣ ከኮንፈረንስ ሻንጣይን አልወረድኩ ከዛ አረ ፍቅር ቆይ አንድ ግሬ ይግባ እንጂ ምናም ብያት ከዛ ገብቼ ቁጭ አልኩኝና ሶፋ ላይ ሻወርም አልወሰድኩም ምንም ነገር የለም ኦሬዲ ሌላ ሰው ሆናለች ምንድነው ቤተሰብ ጋር ነው ሙሉ ቤተሰብ ጋር ነው ሙሉ አለች እዛ መውለድ ካለብሽ ትወልጃለሽ ግን ምንድነው እሱ ምክንያትሽ እዛ መትወልጂበት ምክንያት ምንድነው እሱ አይ እኔ እናቴ ቤት ነው ሙሉ አለች እናትሽ ቤት ነው የምትወልጂው አዎ በቃ ችግር የለም አልኳት እንሄዳለን ችግር የለም ለጓደኛዬ ደወልኩለትና ከጓደኛዬ ላይ መኪና ተቀበለ ይገርም ነገር ሻወር አልወሰድኩም ምግብ አልበላሁም ቡና አልጠጣሁም ጓደኛዬ እንደውዬለት መኪና አንጣልኝ አንድ ሐዋሳ ደርሼ ልመጣ ነው ብየው
እሱ ይዞልኝ መጥቶ በቃ የተዘጋጀው ነገር ለሷ የሚያስፈልጋት ነገር የተዘጋጀ ነገር ሁሉ ተጭኖ ሄደን ማለት ነው። ከዛ በኋላ ዛ ከደረሰም በኋላ ደግሞ እናቴ ቤት አልወልድም እህቴ ጋር ነው ወልዶ አለች። እንዴ አንደኛ ቤት አለሽ ሁለተኛ ነገር ደግሞ እኔ ቤት መውለድ ካልፈለግሽ ራስሽ ቤት መውለድ ካልፈለግሽ እናትሽ ቤት ነው መውለድ ያለብሽ ለምን እንደሆነ እህትሽ ቤት መጥቶልቹ ከዛ አይ እኔ እህቴ ጋር ነው መውለድ እንፈልገው አለች። መታ ቤት መታ የነበረችው እህቷ ጋር ማለት ነው። እሺ ብዬ ተያይዘን ሄድን አደረስኳት በቃ ምናምን ነገር አወረድን ገባ። ከዛ በኋላ ያን ሰዓት ላይ እኔ በጣም ቢዚ ነበርኩበት ሰዓት ነው ግን ሳላያት አሉል ቤትኛውን መንገድ ሳላያት አሉል። ከዛ ቢገርም ነገር ወንዶ ገነት አገለግላለሁ ሻሸመኔ አገለግላለሁ ሌላ ፕሮግራሞች ይኖሩኛል ሌላ ቤተ ክርስቲያን ላይ እነዛን ሁሉ እየተሯሯጥኩኝ ማታ ላይ መጥቼ ወይ የሆነ ሰዓት ላይ ምናምን መጥቼ ቼክ አረካታለሁ። ሐዋሳ መጣ ማለት ሐዋሳ ሐዋሳ እንደውም አንድ ወር ከመናምን ሐዋሳ አድሬያለሁ። እሷ ከዛ በኋላ ቶሎ አልወለደችም አንድ ወር መናምን ቆይታለች። ሚገርም ነገር ማታ ማታ ወክ የሚያስደረጋት ሰው ስለሌለ ሐዋሳ ያደርኩ ነው ወክ ማስደረጋት ማድረው ጓደኛዬ ጋር ነበር። ጓደኛዬ ጋር ያደርኩኝ ቀን አገልግሎቴን ያገለገልኩ ማታ 12 ሰዓት ተኩል መጥቼ ደውዬላት ወጣ ከዛ ወክ እናረጋለን። እና ወደ ሐዋሳ ከመሄዷ በፊት ግን አንድ ነገር ነግሬያት ነበር። አስቀምጫት መሄድ ፈልጋለሁ ስትል ሶፋ ላይ አንድ ነገር ልንገርሽ አልኳት። ሐዋሳ መሄዱን ሂጅ አልኳት ችግር የለውም ግን ሐዋሳ ከሄድሽ አልኳት አንደኛ የኔና ያንቺ ትዳር ይፈርሳል አልኳት ሁለተኛ እነዚህ ቤተክርስቲያኖች ይዘጋሉ ሶስተኛ ነገር ደግሞ አልኳትኛ ነኝ አዲስ አበባ ገባለሁ አልኳት ምክንያቱም እዚህ ምንም አልሰራም ራይ ከሌለ ምን አደርጋለሁ ሻሸመኔ ላይ። ቢገርም ነገር ከዛ በጣም የሚያሳዝነኝ የነበረው ነገር ምንድነው ቤተክርስቲያን ውስጥ 63 ሰዎች ነበሩ ደህንነት ተማሪዎች ደህንነት የሚማሩ 63 ልጆች አሉ። ከዛ ሲቀጥል 23 ልጆች ደግሞ ማለት 24 ልጆች ደግሞ በቤተ ክርስቲያን ባጀት ዩኒፎርም ተሰፍቶላቸው ደብተር ተገዝቶላቸው ቦርሳ ተገዝቶላቸው የትምህርት ቤት ክፍያ ተከፍሎላቸው በሁለት ወር አንዴ ዱቄትና ዘይት እየወሰዱ ሚማሩ ያቀመ ደካማ ልጆች ነበሩ። እና ቢያንስ ለነሱ አስቢላቸዋል ማለት እኔ ኖራለሁ ችግር የለም ግን እነዚህ ልጆች ትምህርታቸውን ማቋረጣቸው አይቀርም ከዛ በኋላ እነዛ ልጆች ተበተኑ ነው የቀሩት። እና ሐዋሳ ከዛ በኋላ ሄደች ማታ ማታ እየሄድኩኝ ወካስ ደረጋት ነበር። ከዛ በኋላ እንዳጋጣሚ ሮብ ቀን ነውና ቼክ አፕ ነበራት። አርብ ቀን ኦፕራሲዮን እንደምትሰራ ዶክተሩ ነገረን። ኦፕራሲዮን እንደምትሰራ በኦፕራሲዮን እንደምትወልደው ተባለ። ከዛ በኋላ አርብ ለታ መጣ። ከዛ አርብ ለታ ጧት መጣውና ደወልኩላት። ጧት አንድ ሰዓት ተኩል አካባቢ ደወልኩላት። ከዛ ወጣች። ከዛ በኋላ ወጣች እናቷ ነበሩ እህቶቿ ነበሩ በር ላይ ማለት ነው። ግቢ ብዬ ወርጄ መኪና ከፍቼ ጋቢና አስገባሁት። ሻንጣውን ተቀበልኳት የህፃን ልጄ መቀበያ ልብስ ምናምን አላ እሱን ተቀብያትና ከዛ በኋላ መኪና ውስጥ አርጌ አይገቡም እንዴ ስላት አይሄዱም ማለት ነው። እንዴ ገርማው። ከዛ በጣም ነው የደነገጥኩት። እኔ ስላለው ከሆነ ማይሄዱት እነሱ እኔ መኪናውን ለሌላ ሰው ሰጥቼ ይዘውሽ ይሄዱ ምክንያቱም ከኔ ልቅ እነሱ ይጠቅሙታል በዛ ሰዓት ሆስፒታል ስለሆነ ከኔ ልቅ ሴቶችም ስለሆኑ ብዙ ነገር ያውቃሉ ገብቷል። እና ከዛ አይ እንሂድ አይሄዱም እነሱ አልፈልግም እንሂድ ምናምን አለችኝ። ሄደን ሆስፒታል ገባን። ከዛ በኋላ ብቻዬን ነው የሚገርም ነገር ሐዋሳ ላይ ብዙ ሰዎች አውቃለሁ ግን የሷ ፋሚሊዎች አሉ ብዬ ስለማስብ በዛ ሰዓት ማንንም ሰው አልቀጠርኩም። ከዛ ገባን ኦፕራሲዮን ተሰራበት ሰዓት ደረሰ። ማደንዘዣ ምናምን ወሰደች ሁሉ ነገር ሬዲ ሆነ። ከዛ እሷ ኦፕራሲዮን ልትወልድ ገባ ስትል ለኔ ሌላ መዳን ተጠየቅኩኝ። ስጠየቅ እንዳጋጣሚ ይዤ ነበረው 10 ምናምን ሺህ ብር 11 ሺህ 12 ሺህ ብር አካባቢ እና ብሩ አለቀች ይለኝ። ከዛ መዳኒት እሷ ኦፕራሲዮን ልትሰራ ስትገባ እኔ ባንክ ከእንደገና ብር ላወጣ ወደ ባንክ መሄድ በዛ መካከል እሷ ባንክ ብር አውጥቼ መዳኒቱ እንዳጋጣሚ ግቢ ውስጥ አልነበረ ከውጪ ነው መገዛው መዳኒቱን ፍለጋ ድፍን ሐዋሳን ይዞር ከዛ ደርሼ ስመለስ እሷ ኦፕራሲዮን ሆና ማን ነው እሱ ልጁን የሚቀበለው ሲባል ዮሴፍ ተካ ብላ እሷ ተናገረች። ሐኪሞች ዮሴፍ ተካ ይላሉ። ዮሴፍ ተካ ማን ነው ይላሉ። አረ ዮሴፍ ተካ ይባላል። ሐኪሞች አላዩህም አንተ ለመዳት ተከዛ እንደጣ አ እነሱ አንደኛው ልጅ ነበረች እንግዲህ በዛ ሳተኝ አተኝ ነው እንጃ ያው ብዙ ሰዎች ስለሆኑ እዛ ያሉት ነርሶቹ ዶክተሮቹ ምናምንና ከዛ መጨረሻ ላይ አንድ ለታሪክ የምትባል ሐኪም አለች እዛ ከዛ እሷ ነች የነበረችውና የማ ልጅ ነው ስትል
ينبي جوسي لجنا وكأيو منعمل ستل عاوي الوتر عاو كأي كذا عمتوت أني كبلها لولا هزعمون تقبلها وده ما رفيع كفل جبت على زعم هذا ليس متى هذا سوام تاني تعال تشال كاري بعد يعني تفل لجا بك أزور ريكون ونام على القوات كذا أبو على بزعم كاكل عون فساش نجار متى تعال ما تسوى أني بيت سبوق شو عن دال دول بدول مثل كنا يعني شو كذا فيت بزوج زي دوي سلام معك عندهم لسوام بلوا سل كاتل لين داي دول بلوا تا جبت على سلزي عند وتأم مود جات ما كبرات عند سيت على شواسا سوا قدر دول كلاتنا አጥሚት ሰርተሽ ነይ ስላት ምን ነው አለች ባለቤቴ ኦፕራሲዮን ሆናለች ስላት መጣው አለች እሷ አጥሚት ሰርታ ከመጣች በኋላ የሷ እናት መጡ እንዳጋጣሚ እንደዚህ ኮርነር አለ አይደል እንደዚህ እሱ ጋር ቆም ይነበርና መጣው ወጣላት እንዴ ያሉ እግዚአብሔር በሚያቀው ወጣላት እንዴ ነው ያሉ ዛ ወለደች ተገላገለች ምናምን ነገር የለም ኖ ኖ ወጣላት ወይ ነው ያሉ እና በጣም ተናድጄ በጣም ያሉነ ስሜት ነው የተሰማኝ ገብቷል አንደኛ ነገር እቺ ልጅ ምንም ነገር አታ አይደለም የመጣችው ምንም ነገር ጎሎብን አይደለም እነሱ ቤት ግን ከኛ ቤት ፋሚሊዎች ቤት ይሻላል ብላ ነው የመጣችው እና ከዛ በኋላ የሆነ ነገር ተናገርኳቸው አልፈያቸው ከዛ በኋላ የሚገርም ነገር ሆስፒታል ደረሱ አላደሩም 3 ቀን እሷ 3 ቀን ሆስፒታል አድራለች እነሱ ይሉ አዎ ይሉ ሆስፒታል እንግዲህ ነው ህፃን ልጅ አቀፈ ያላቀ ማረሱ አንድ ነገር ልንገር ህፃን አለቀሰ አለቀሰና እኔ ህፃን ልጅ እንደዚህ አቀፈ ያላቀም በህይወቴ ገና ልጁ የሁለት ቀን ልጅ ነው 48 ሰዓት ልጅ ነው እንደዚህ ነው ለካ ልጅ የሚያዘው ኦኬ ህፃኑን እንደዚህ አንስቼ እንደዚህ ያረኩት አጥዋል ህፃኑን አንስቼ እንደዚህ ያረኩት ከዛ በቃ በጣም ነው ውስጥ ይሄ የተሰማኝ በጣም ነው ያሰንኩት እና ከዛ በኋላ በቃ መሄድ አለብን አልኳት ወደ ሻሸመኔ መሄድ አለብን ኦሬዲ በሶስተኛው ቀን ወጣች በሶስተኛው ቀን ከሆስፒታል ወጣች በሶስተኛው ቀን ከሆስፒታል ስትወጣ አንዳንድ ሰዎች መቀርባቸውን ሰው ይጣራውና ምክንያቱም እኔ ሐዋሳ የመምጣቷ ምክንያት አልገባኝም ገብቷል በቃ ቤት ካላረሷት የሆነ ነገር ካላረጉ ምናምን እነሱ አዎ ምንድነው ጥቅሙ ጥቅሙ ምንድነው እሱ እኔ ቤት ብትሆን በሰራ የሚያገዙን ይኖራሉ ሰራተኞች ከዛ ሲቀጥል እኔ በምችለው አቅም ሚስቴን ማረስ አያቀተኝም ገብቷል ከዛ በቃ ካቅሜ በላይ ሆነ እነሱን ጣራውና እንደዚህ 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 አይነት ነገር ነው ይሆነ ያለው ሐዋሳ መምጣቷ ጥቅሙ ራሱ እኔ አልገባኝም ምንድነው እሱ ስለዚህ ወደ ሻሸመኔ ተመለስ በየሰላቸው ለሸማገሌዎቹ ያንተ ልጅ አለች ይዘምር ትችላል አሉ እናቷ ያንተ ልጅ ይዘምር ትችላል የኔ ልጅ ግን አትሄድም አሉ በሶስት ቀኑ ልጁን ምን አረጋለሁ እሺ እንደዛ ከሆነ ተግባ ቤት ችግር የለም ብዬ ወደ እህቷ ቤት አሁንም ተመለሳ እህቷ ቤት ከባች እና ቢገርም ነገር ያን ሰዓት ላይ ኮንፈረንስ ነበር ወንዶ ገነት አስተውሳለሁ አገልጋዮች ነበሩ ጓደኞቼ ዘማሪዎች ሙዚቀኞች ካሜራማኖች ምናምን ነበሩና ባለቤቴ ወልዳ መጠየቅ ፈልገው ሲመጡ የሚያዩት ፊት ጥሩ አይደለም ቤት አዎ ጌታን ውሃ ጠጡም ይላችሁ ይላል እንግዲህ አራስ ቤት ሰው መጥቶ ቢያንስ ዳቦ ቆሎ ይቀርባል የሆነ ነገር ይዘጋጃል ውሃ ጠጡም ይላችሁ ሰው የለምና በኢየሱስ ስም ያለኝ ሰው አለ አንድ ዘማሪ ሳሚ በኢየሱስም አንተ ምን አይነት ፋሚሊ ውስጥ ነው ያለው የገባው ጆሲ እንዴ እኛ እኮ ያንተ ልጅ ልንጠይቅ ነው እንጂ መጣ ነው ርቡን አይደለም ምን አይነት ፊት ነው የሚያሳዩ አጥቷል እና ሰዎች እንኳን አራስ ሆና መጠየቅ ፈልገው መጠየቅ እስከማይችሉበት ደረጃ ድረስ ደርሷል ሰዎች ከሻሸመኔ እንግዲህ አንድ ቤተክርስቲያን መሪ ባለራ የሰጠን ከብዙ ሰዎች ጋር ኮሙኒኬት አለክ ከሻሸመኔ ብዙ ሰዎች መጥተው ሐዋሳ ደርሰው በራ ይከፈትላቸው በራ ይከፈትላቸው አንኳክቶ አንኳክቶ ሰልችቷቸው ነው ይገደውላሉ አረ ምንድነው እሱ በቃ ቤት ስትመጣን ጠይቃታለን ብሎ የተመለሱ ብዙ ሰዎች አሉ ከሻሸመኔ ከወንዶ ገነትና እኔ እንኳን የገዛ ሚስትና ልጅ ለማየት መብት የለኝም ዛቤት ውስጥ መብት የለኝም መኝታ ክፍል እንደማልገባ ታውቃለህ ሄዳ በቃ የሚያሳዩ ፊት ጌታ ምስክሬ ነው መኝታ ክፍል አልገባም ልጅ ለማየት የገዛ ልጅ ለማየት ማለት ነው እና የነበረው ነገር በቃ በጣም ከባድ ከማወራ በላይ ማለት ነው
ሁሉንም ምን ነገር እንዲጨርሽ ይያወራው አይደል እና መኝታ ክፍል የገዛ ልጅ ናፍቆኝ ልጅ ለማየት ሚስት ለማየት መብት የለኝ ማን ይሳፍት ውስጥ ሚገርም ነገር ቀዳዳ አለው እንደዚህ አጥሩ ቀዳዳ አለው ቆርቆሮ አጥር ነው ቀዳዳ አለውና በርሲ እንኳንኳ በቀዳዳ ነው የሚሉት እኔ ኮንኩኝ አይከፍቱልኝ ጣራራ ፀሐይ ነው ካገልግሉት ነው የመጣሁት የሆነ የሆነ ነገር ገዝቼ ነው መጣው ለነሱ በራ አይከፍቱልኝም 30 ደቂቃ ቆሜ በፀሐይ ተመትቼ ሰልችቶኝ አንዳንዴ ቴክስት ጽፍና መልሳለሁ በር ላይ ቃል አስገቢ ብዬ ማለት አስገቡ በያቸው ቃኔ ሲሄድ በር ይከፍታል ጌታ ምስክሬ ነው ላለ እኔ ምንም ክፉ ሰውኝ አይደለም ለነሱ ለእህቷ ልጆች እኔ ዩኒፎርም ደብተር ስክሪፕቶ ምናምን ገዝቼ እንዲማሩ በቃ ስጫቸው ምናምን ብዬ አቃለሁ ለባለቤቴ ገብቷል እና በዛ ሁሉ ነገር ውስጥ ያለፍኩኝ አገልግሎቴን ላለመጣ ምክንያቱም እኔ አንድ ነገር አስባለሁ አደራ አለብኝ አንደኛ የእግዚአብሔር አደራ አለብኝ ሁለተኛ የህዝብ አደራ አለብኝ እና አገልግሎቴን በጣም ነው የምወደው እኔ በጣም እኔ ከመልህ በላይ ተራራ ላይ ዋጋ ከፍያለሁ ተራራ ይጸለዩ ልጆች ያቃሉ በቃ እንደዚህ አይነት ሞመንቶች ናቸው አንተ ከዛ በኋላ አገልግሎትን አቁመ ወደ ዓለማዊ ህይወት ውስጥ ገብተ የሆነ ነገር ኤክስፒሪየንስ እንድታረጋ ያርጉ አዎ አንደኛ ነገር በእንደዚህ አይነት ሁኔታ ውስጥ ሆኜ አገልግሎቴን እያገለገልኩ ነበር ጓደኞቼ በጣም ነው የሚገርማቸው አንዳንዴ እንደዚህ ላችኋለሁ አቡ ጁሲ ግን በቃ እንደ ፕሮፌት አንተ እግዚአብሔር ተከሻን አስፍቷል ምናምን ይሉኛል አንድ ጓደኛዬ ምን አለኝ መሰለ አንተ የተሸከምከውን መርከብ እንኳን ብትሸከሙት ሰምጣለች አለ በጣም ታሪክን ስለሚያቅ ማለት ነው እና በትዳር አትፈተን ከባር በጣም ከባር በትዳር በልጅ ሰይጣንም አገልግሎት የሚፈተነው በተደጋጋሚ በእንደዚህ አይነት ነገር ነውና የነበረው ነገር እንደዚህ እንደማወራ ካደለ ያለፍኩበት ነገር በጊዜው ቤቴ መግባት ያስጠላኛል ታምናል ከዛ በኋላ ግን በዛ ሁኔታ ቀጠለ አሁን አንተም ሁሌ ልጅህን ማየት አትችልም እሷን መጠየቅ አትችልም አያሳዩኝም ቤቴ እጄ ምን ይሉኛል መሰለ መኝታ ክፍል እንዶም እሷ አንዳንዴ ትወጣለች ገብቷል አንዳንዴ ትወጣለች ወጣ አይታይ ምናምን በቃ ደና ነኝ ምናምን ብላኝ ትመለሳለች እንዴ እኔ ሚስቴን ናፍቃኝ የልጄን እናት እሷን ካላገኘዋት ካላወሯት ከዛ በኋላ ስላለው ነገር ከሷ ጋር ካልተወያየው ታዲያ ምኑ ነው እሱ ትዳር ገብቷል እና መጨረሻ ላይ በቃ በጣም ተቸገርኩ በእንደዚህ አይነት ነገር አትገባም ይሉኛል አይ መኝታ ክፍል ልጁ ተኝቷል ውጪ ፀሐይ ነው በፀሐይ ቆይ ተመተ ልጁ ላይ በሽታ ነው እናምን የኔ ልጅ ላይ ማለት ነው ገብቷል የራሴ ልጅ ላይ እና መጨረሻ ላይ አንድ ቀን ከአዲስ አበባ ወደ ወንድ ወገነት ላገለግል በዚህ ሁሉ ሁኔታ ውስጥ ሆኜ ከእግዚአብሔር ለሰጠኝ አደራ እግዚአብሔርን ያገለግልኩኝ ያለሁት ከዛ አንድ ቀን ቢገርም ነገር ከወንድ ወገነት እየመጣው ከሻሸመኔ 100 ወንበር ተከራይቼ ነበር ለወንድ ወገነት ኮንፈረንስ ኦኬ ከዛ አንድ የ40 ምንጭ አካባቢ ልጅ ነበር ከኔ ጋር የሚያገለግልልኝ እና በቃ ምኖርበት የለም ፋሚሊ የለኝም ምናም ብሎ አወራኝ አንድ ቀን ጎፋ ሳውላ ኮንፈረንስ ይርኩ ግዜ ከዛ በቃና ከኔ ጋር ታገለግላለ ብዬ ለሱ ቤት ተከራይቼ ሻሸመኔ የሚያስፈልገው ነገር አሟልቼ ከኔ ጋር ያገለግለ ነበር ከዛ አንድ ቀን ወንዶ ገነት ያልኩ ግዜ በቃ አብረውኝ ያሉ አገልጋዮች በተዳሬ በኩል ያለብኝን ቻሌንጅ ያዩ ሲመጡ ተስፋ እየቆረጡ መጡ ገብቷል ኦኬ ከዛ በጨረሻ ላይ የመጣው ኮንፈረንስ ነው በጣም ሰው ሞልቷል ምናልባት ፎቶዎች አሳያሉ አዳራሽ ሞልቶ ሰው አስፓልት ላይ ቆሞ ባጃጅ ሞተር ማለፊያ እስከማይኖረው ድረስ እግዚአብሔር ባርኮኝ ነበር በዛ ከተማ ላይ እግዚአብሔር ስሜን አገኘሁት ነበርና ቢገርም ነገር ምን ሆነ እየመጣው ያለው ልክ ዙዋይ ላይ ሲደርስ ሰዎች ይደውሉልኛል ከዛ አረ እግዚአብሔር ሰው ባለ ወንበር ለምድ ለማመልሰው አለኝ በቃ መልስልኝ ሰርግ ልደት አለብኝ ምናምን ሲለኝ በቃ 100 ወንበር መልስለት አልኩት የተከራየው እንደወልኩለትና ለዚህ ላልኩ ልጅ ከዛ መልስለት ስለው እሺ ብሎ በሞባይል ባንኪንግ ለሱ 2000 ብር ለመኪና ትራንስፖርት ለኬ ማስጫኛ ከዛ በኋላ ወንበሩን ከወንዶ ጨኖ ሻሸመኔ አምጥቶ ሸጠው እንትን ሐዋሳ አምጥቶ ሸጠው ለሰውዩ ሳይመልስ ሸጠው እየመጣው ልክ ዙዋይ ላይ ሲደርስ አረ ሰው ሞልቷል ጉባኤ ሞልቶ እየጠበቀ ነው
كذا بقى ورشيب يادرغوس ارا مقوميا بوتا يلا اشي انتنا اسلاچو ወንበር ሊመልሶት እኮ አልተመለሰም ወር አየለ ብዬ ጠይቀኳቸው ወንበር ሊመልሶት አልተመለሰም አረ ተዋው ስመክር ስልኩ አይሰራም ስመክር ስልኩ አይሰራም ከዛ በኋላ ልክ ዝዋይ ከተማ ላይ ሰደርስ ሜሴጅ ገባል ወንበሩን ሸጨው ወደ ሀገር ሄጃለሁ ይቀርታ ሚል ሜሴጅ ገባል ዛ በጣም ነው ያመመኝ በቃ አንደኛ ነገር ይሄ እየተፈተንኩ ያለሁበት ይሄኛው በተዳር በኩል ያለው ነገር እንግዲህ ባለራይ ስትሆን ብዙ ቻሌንጅ አለበት ሰዎች ይነሱብሃል በተዳር ውስጥ ቤት ይመጥጪ እንኳን እኔ ሰላም ካላገኘው በተዳር በጣም በቃ ካቀሜ በላይ ሆነ ነገር አዙሬ አንድ ሆቴል ነው የገባሁት አዙሬ አንድ ሆቴል ገባሁኝና አንድ ጀብሉ ነበር ከዛ በጣም ውስጥ ያዘነው ሲጋራ አስጠኛልኩት ተቀበልኩት ውስጥ ገባሁ ውስኪ ቦትል ነው መፈልገው አልኳቸው ተቀበልኩኝ መጠጣት ጀመርኩ ማጨስ የጠጣውም ግን አንድ ነገር ነበር ጌታ ሆይ ከዚህ ያንን ሁሉ በህይወት ስለ በቃ ያንን ሁሉ ዋጋ የከፈልኩት ከዛ ሲቀጥል አንተ በተለያዩ ነቢያቶች እንደዛ ብለ የተናገርከኝ የኔ አገልግሎት እስከዚህ ድረስ ነው ምንድነው እሱ በህይወቴ ላይ ይሆን ያለው ነገር እኔ እናልሰማው ነው ወይስ እግዚአብሔር አንተ ሐሳብ ትቀይራለህ ብዬ ከውስጤ ጋር በጣም ትግል ውስጥ ነበርኩኝ ከዛ መጨረሻ ላይ ደጋግሞ ደወለልኝ አንድ ፓስተር እንደውም ፕሮግራም የለም ባለ ቸርች የሚባል የለም ብላችሁ እና ደንነት ተማሪዎችን ግን አደራ ቢያንስ የሆነ ቸርች እንዲሰበሰቡ ለሆነ ቸርች ኃላፊነት ስጥልኝ ወዳለሁ ብዬ ስልኬን የሰጠሁት ፓስተሩ ከዛ ጊዜ ጀምሮ ወደ አዲስ አበባ መጣው ያው ተመልሼ አራት በጣም አስቀያሚ ወራቶችን አሳልፌያለሁ በጣም አስቀያሚ ወራቶች በነዛ አራት ወራት ሙሉ በሙሉ አገልግሎት አቁሜ ሚገርም ነገር 3 ቀን ሳልበላ የጠጣው በቃናል እኔ መጠጣላ ምግብ ሳልበላ ምግብ ሳልበላ ከቤት ሳልወጣ መኖርበት ኮንዶሚኒየም ነው ከስር ግሮሰሪ አለ ከኔ የሚጠበቀው ስልክ መደወል ነው ያመጡልኛል ቤት ድረስ እና እነዛን አራት ወራቶች ሳላለቅ ስሙልበት ቀን ይለ መዝሙር ነው መሰሙ እየጠጣው መዝሙር ነው መሰሙ እየጠጣው ዩቲዩብ ላይ ያሉትን ቪዲዮዎችን ነው ማየው የራስን ቪዲዮዎች ነው ማየው ከዛ በምን አጋጣሚ ወደ መልካም ወጣት ልትሄድ ቻልክ ወደ መልካም ወጣት ለሄድ ይቻልኩበት ምክንያት አንድ በጣም ሞዶ ልጅ አለ በጣም ሞዶ ልጅ ካንዶ ጓደኛ አዎ ጓደኛዬ ነው እዛ ሀገር አገልጋይ መጥቶ የኔን ስም ጠርቶ የሱን ስም ሳይጠራ የሚሄድ አገልጋይ ይላል እስቲላው ፍላሽ ላይ አለ እቺ ያኔ ኦክማን ቴፕ ነበረች ካሴት ላይ ምናም ተቀርቶ እስካሁን ድረስ ብዙ ፕሮፌሲዎች አሉ ስለኔና ስለሱ እግዚአብሔር ወተቴና ጠጥቼ ማሳደጋቸው ልጆቼ ናቸው ይላል በቃ ብዙ ፕሮፌሲዎች አሉ ከሱ ጋርና በነዛ ወራቶች ኦሬዲ ከዚህ በኋላ እግዚአብሔር እድል ይሰጠኛል ብዬ አገለግላለሁ ብዬ የምልበት እንት ሁኔታ ውስጥ አልነበርኩም ኦሬዲ ስለ እግዚአብሔርን በጣም ተስፋ ቆርጫለሁ እግዚአብሔርን አቋለሁ በግሌ ታኔ በሚገባኝ መልኩ እግዚአብሔርን አቋለሁና ከዛ በኋላ ደፍሬ የእግዚአብሔርን ስም መጥራት ምችልበት አቅምም ያለኝ አይመስለኝም ነበር ከቷል ጣም ውስጥ ያዝኖ ነበር ከዛ ደውልኩለት ለሱ ሳልጠይቀው ነው ያስመዘገብኩት ክሪያቱም ይሰማኛል ደው አንተ ነህ ያስመዘገብከው እሱ እኔ ነኝ እሱን ያስመዘገብኩት ከዛ ደወልኩለትና መልካም ወጣት ሁለተኛ ዙር ተመዝግበሃል እንሄዳለን አልኩት እኔ አዲስ አበባ ነበርኩኝ ቀዳሜ ለታ ናዝሬት መጣለሁ እሱ ናዝሬት ነው ናዝሬት እመጣለሁ ወርለታ ጧት ወደ ሐዋሳ እንወጣለን አልኩት እሺ አለኝ ይሄንን ስል አንድ ነገር ለራሴ ብዬ ነው ቢያንስ በኔ ህይወት ያለው የእግዚአብሔር ፕሮግራም ፌል አርግቷል ብዬ ነበር ማለት ግን እግዚአብሔር በሱ ህይወት ላይ የተናገረው ነገር ይፈጽ እዛ ሄዶ በትምርቱ እንደሚለወጥ እርግጠኛ ስለሆነ ከዛ ደወልኩለት ሄደን ከዛ በኋላ ግቢ ውስጥ ኮፊ ያርጊ ምናምን ነበር ማቃቸው አብሮኛ ገለገሉ አገልጋዮች አሉና እንዲያዩኝ አልፈልግም ከዛ ኮፊ ያውልቁ ምናምን ተባለ እንደውም ከዛ በቃ በጣም ነበር መስቀቅ አንገቴ እንደፍቼ ነው ማለት የሚያቆስ ብዙ ሰው ስለሆነ ቢገርመ ግቢ ውስጥ ዛጋም ሲሄድ ይዙኛል የእግዚአብሔር ሰው ለምን መጣ ነው ይሉኛል ከዛ ምንድነው መላጨው አንድ አስቸጋሪ ልጅ አለ እሱን ይዤ መጥቼ ነው ላጨው ዛጋም ሲሄድ ቃል አውጣለን ጸልይልን ምናምን ይሉኛል እየመጡ የት ነው መጣቁኝ ባገልግሎት እና ቃልን ሻሸመኔ አንተ ቸርችን መጣ ነበር ወንዶ አንተ ቸርችን መጣ ነበር እንደዚህ ነበር ምናምን ይሉኛል እና ከዛ በኋላ እኔ እሱን አድርሽው ሩብ ቀን ወጣለሁ የሚል ሐሳብ ነበር የሰኞ ማክሰኞ ተመረይ
አንዴ ከገባ ያው እሱ ማውጣት አይችልም እኔ ይሁን አገልጋይ አሁን የሚያቀኝን አገልጋይ ማከሪ አስፈቀጂ ወጣለሁ ከግቢ መውጣ ስለማይቻል ያው ወጣለሁ ብዬ ነበር ከዛ ተመርቶ በጣም ተመቸኝ የመውጣት ሐሳቤን ቀየርኩ እና ሚገርም ነገር ሐሙስ ቀን ነው መሰለኝ እና አንድ እህት ያዘች ግቢ ውስጥ በነዛ 3 እና 4 የትምርት ጊዜያት ቁጭ ውስጥ አኔ በንባ ጀምሬ በንባንም ጫርሶ ገብቷል በቃ ጌታው ይላሉ በቃ አሁን እንደገና እድል በተለይ ስለ ይቅርታ ሲያስተምር ኖርማል መሆኑን ላን ያቃተኝ እግዚአብሔር ስለሚሰጠው እድል ሲያስተምርና መጨረሻ ላይ ያዘችኝ ወዳለሁ የእግዚአብሔር ሰው እንደዚህ እንደዚህ አገልግለኛል እና አንተ ባገለገልከኝ አገልግሎት ተፈውሻለሁ ጣም አደገኛ የጨጓራ ህመም ነበረብኝ እና የሚገርም ነገር ሐኪሞች እንኳን በጣም አስኪ ሁኔታ ላይ ነው ያለው ብሎኝ ኋላ ይጸልየልኝ ተፈውሻለሁ በስልክ ነው ያገለገልከኛለች ላይቭ ላይ ፌስቡክ ላይቭ ላይ ከዛ እህቶቼ ላስተዋውቀ ብላኝ ስትለኝ ጣም እንባዬ መጣ ቃ በጣም ነው ውስጤ ያዘነው ምክንያቱም እኔ ያለሁበትን ሁኔታ እኔና እግዚአብሔር ነን መናቀው ከዛ ጸልይላችሁ ለእህቶች ስትለኝ አይ እዚሁ ግቢ ስለሆነ እንተዋወቃለን እንገናኛለን አልኳት በነዛ አራት ወራቶች ዋትስአፕን አልተጠቀም ቴሌግራምን አልተጠቀም ብዙ ሶሻል ሚዲያዎችን አልተጠቀም ምክንያቱም ከውጭ የሚደውሉልኝ ብዙ ሰዎች ነበሩ ሁሉን ሰው አስረድታት ይችላልም አከባር እዚህም ኢትዮጵያ ውስጥ ያሉ ሰዎች ይደውላሉ የእግዚአብሔር ሰው ጸልይልን ይሉኛል እኔ ያለሁበት ሁኔታ ጥሩ አይደለም እኔ ደግሞ እግዚአብሔርን ማገልገል ካለብኝ በጽድቅና በእውነት አገልግሎ ማገልገል ካለብኝ በዝርቅና በእውነት አገልግሎ ማገልገል ከሌለብኝ ደግሞ ነጋዴ ሆን ይሳካልኛል ወጣት ነኝ መኪና በነዳ ይችላልው ምንም አይነት ነገር ቢሆን ስኬታማው ሰው መሆን እንደምችል አቃለሁ እና ሁሉንም ሰው እኔ ባካርክ ያለው ብላ አስረድተ ስለማትችል ኦሬዲ ሲሚ ካርድ ነው ያወጣው እንደዛም ሆኖ ብዙ ሰዎች ይጽፉልኝ ነበር አልፎ አልፎ አንዳንዴ ስገባ ፌስቡክ ላይ ብዙ ሰው የሚመለከቶችን አገኛለሁ ግማሹ እንደዚህ ባለፈው ጸልይልኝ ተፈውሼ ነው ይለኛል ግማሹን ትጸልይልኝ ፈልገ ነውና ይሉኛል እሱን ሳይ ደግሞ እንደውም በጣም ነው የሚበሰጠው ከጥዋል በጣም የባሰ ተስፋ መቁረጥ ውስጥ ነው ከባ ምክንያቱም ሰው ለኔ የሰጠኝ ቦታና እኔ ያለሁበት ቦታ ይከለኝ ከዛ ያንለታ ሴትዮዋ እንደዛ ስትለኝ በጣም አለቀስኩ ጓደኛዬ ፊቴን አይቶ ምን ሆነ ነው አምስልኝ ከዛ አንድ ነገር አልኩት የኔ ነገር አንተ ግን ከዚህ በኋላ እግዚአብሔር ማገልገል አለብህ ከልጅነታችን ጀምሮ እግዚአብሔር የተናገረውን ነገር ታውቃለህ አሁን እሱ መንባው መጣ ለምን እንደነሱ እንደዚህ መተረኝ ያለኝ እኔ ያለሁበት ነገር ጥፋል አያቅ ከዛ በጣም ነው ውስጤ ያዘለው ጌታ ነው ያለው ስተኛ ምን ያለው ሽንት ቤት ተገባሉ ያለው ጌታ ሆይ የኔ ታሪክ እንደዚህ ነው በቃ በቃ ጌታ ብዙ ጊዜ ተኝቼ ግደለኝ ብያለሁ ግደለኝ ነገር ማየት አልፈልግ አንዴ አንተ ነው አላገረገረ ከሆነ ነገር ማየት አልፈልግ ጌታ ነው ለጊዜ ይለዋለሁ እንደዚህ ተራሶ ወኝ ነው ቀር እንደዚህ ነው መሞት ወለዋለሁና ያን ለታ ሴትዮቷ እንደዛ ስትለኝ አንድ መጻፍ አንብቤ ነበር ስለ ካትሪን ቡርማ እና እግዚአብሔር ምን አለ የምህረት አምላክ እንደሆነ ሰብኬ አቃለሁ ግን እኔ ላይ ሲሆን አቀማጣ ታውቃለህ እኔ ላይ ሲሆን አቀማጣ ከዚህ የሆነን ሰው መውራት ቀላል ነገር ነው መናገርና መኖር እንደሚከብድ ያንደርሽ ከዛ በኋላ ጌታ ሆይ ላሉ ከሰበላም እግዚአብሔርን መወራው እድል ተሰጠኛል እስቲ አንድ እድል ከዛ በመን አጋጣሚ ወሰድክ ወደ መድረኩ ወጣ ወደ መድረኩ ተናገር ስትወጣ ራሱ የሆነ ስሜት አለው ቪዲዮን ደጋግሜ አይቼው ነበር እኔና ተከከለ ይሆነ ነገር እንደገፋፋ ያስተውቃል ወደዛ ሄደ እንድትመሰክር በእንትን ያስተማረ ነበር አገልጋይ ዮናታ ያስተማረ ነበርና የሚያስተምረው ትምርት ውስጤ ሲገባ ይታወቀኛል እግዚአብሔር ስለምህረት እየተናገረ እግዚአብሔር ምን ያህል ምህረት አምላክ እንደሆነ ዛሬ መድል ሊሰጠኝ እንደሚችል ውስጤ ይመሰክርልኝ ነበርና ከዛ በኋላ ሶጣ እንኳን ቀጥብኝ ነው ወጥቶት ወጥቼ በዛሽ ከዘበት ወሰን ካንታውን እዛ ቦታ ላይ ሄደ ውስጥ ከእግዚአብሔር ጋር መታረቅ እንዳለብኝ ወሰንኩ አንድ ነገር አልኩኝ እግዚአብሔር አምላክ ወደ አብርሃም መጥቶ የምትወደው አንድ ልጅን ሰዋልኝ ብሎ ሲለው
متودو عند لجن سوالين سيلو كذا بحال ابراهيم لجي ماغنيت probability በጣም ተባ በጣም ተባ ወጥዋ ግን እኔ ቤት ውስጥ አለ ይስሐቅ ካንተ አይበልጥም ያለው ማንንም ማለት ስለዚህ በራሴ አሰብኩ ከዚህ በኋላ ተዳሪ ከእግዚአብሔር አይበልጥም ልጅ ከእግዚአብሔር አይበልጥም ተዳርም ይሰጠኝ እግዚአብሔር ነው ልጅም ይሰጠኝ እግዚአብሔር ነው ባይሰጠኝ ስለዚህ ከዚህ ጋጌታ ጋር መታረቅ ፈልጋለሁ ይሄ ወጣ ግን በዛ ሰዓት አልተቸገርከም ማለት አገልጋይ ነህ ብዙ ሰዎች አቋል እኔም እንደነገርኩ ደማ አይቻለሁ ፌስቡክ ላይ ላይቭ ስታገለግል በዛ ሌቭል ወርደ እንደዚህ አይነት ሁኔታ ውስጥ ነበርኩ ለመናገር በጣም ከባድ ነገር ነው ስቲል ብዙዎቻችን መንፈራው ነገር ነው በጣም ብዙ ሰው ብዙ አይነት ህይወት ውስጥ አለ አሁን ላይ አገልጋይም ሆኖ በእግዚአብሔር ቤት የሚያገለግል መድረክ ላይ የሚጸልይ ትንቢት የሚናገር የሚዘምር ሙዚቃ የሚጫወት ብዙ አይነት ህይወት ውስጥ አለ ብዙዎቻችን ወጥቶ መናገር ግን ማንንም ሰው አይደፈርም በጣም ይፈራል ለምን ይሄ መዋረድ ከዛ በኋላ ህዝቡ ይቅርታ ማያርግለት አይመስለውም እነዚህ ሁላ ነገሮች አላሰብከም አንተ በዛ ቅጽበት አስቤያቸዋለሁ ግን አንድ ነገር እኔ አንድ ማምነው ነገር አለ እንዳልኩ እኔ እግዚአብሔርን ትልቁ እግዚአብሔር ዙፋን ላይ ቁጭ ብሎ የሚያየኝ እግዚአብሔርን ካልፈራው በፍጹም የሱ አይነል ሚያኖረኝም ሚገለኝም ሚያነሳኝም ይጥለኝም ሰው ምንም ሊያደርገኝ እንደማይችል ስለዚህ ከዛ ሲቀጥል ላይፌ እንደበቄ የእግዚአብሔር መድረክ ላይ የእግዚአብሔር ህዝብ ላይ መቀለድ አልፈልግም። ይሄን ነው ማቀው። ቢገርም ነገር እንደነገርኩ የመጀመሪያ ከእግዚአብሔር ቤት የመጀመሪያ መጣጣፊ ሲቀምስ ከዚህ በኋላ አገልግሎት የሚባል ነገር የለም ይሄ ሲም ካርድ ይሰጣል። አንድ ግሪን ቸርች አንድ ግሪን ዛማረክ አልፈልግም እና እኔ እግዚአብሔር ከተቀበለኝ እግዚአብሔር ምረት ካደረከልኝ ይፈልገ ሰው ቢያይ እኔ ምንም ሚንከለስ ለኔ ጋር ትርጉም አይ ከጣን አቃለው ብዙ አገልግሎቶች በተለያየ ሁኔታ ውስጥ አሉ ብዙ ሰዎች በተለያየ ሁኔታ ውስጥ ሆነው የሚያገለግሉ ሰዎች እንዳሉ አቃለው ያ ግን እኔ ነኝ ያክለ እኔ አንድ ነገር አምናለሁ እኔ ማገለግለው እግዚአብሔር አንዳንድ ሰዎች የሚያገለግሉት እግዚአብሔር አይደለም እኔ ማገለግለው እግዚአብሔር አንዳንድ ሰዎች የሚያገለግሉት እግዚአብሔር አይደለም እኔ እግዚአብሔርን ማቀበት መንገዳል ከጣን እና የነበረው ነገር እንደዛ ነው ንስሐ ገባው ወጣሁኝ አንድ ነገር አልኩኝ ከዛ በኋላ የነበረው ስሜት ግን ምን ነበር አብረን እንዴት ነገርን በቃ ንስሐ ገባ እዛ ጋር የነበረብን ሸክም አራገፍ ከዛ ቦታ ላይ እግዚአብሔርም እንደተቀበለ አመንክ ምን አይነት ስሜት ነው የተሰማ ምን አይነት ንጻነት ነው የተሰማ ከዛ በኋላ ትልቅ ረፍት ነው የተሰማ ቢገርም ነገር ከንስሐው በኋላ ንጸልይበት ቦታ ነው ፈለኩት ከተስፋ መቁረጥ ስሜት ወጣ ከተስፋ መቁረጥ ስሜት ወጣሁኝ ከዛ ምጸልይበትን ቦታ ላይ ወጎት አዳራሽ ትምርቱ አልቆ ብቻዬን መጸለይ ነው የፈለኩት። ቢገርም ነገር መጨረሻ ላይ ከትምርቱ በኋላ ግቢ ውስጥ ፈልገውላጡ እኔ ከዶርም በኋላ ዙሬ እየጸለይ ቀስቅስቅ ብዬ ነው በጌታ ፊት ያለቀው። አቁምከኝ እንደገና እንደገና እድል ሰጠኝ እንደገና ምረት አደረክልኝ። ግቢ ውስጥ ሁላ ፈልገው አጥተውኝ ከዛ በኋላ ሌላ አንድ ሰውን አግኝቶኝ ቢሮ እየተጠራ ነው ተብዬ ሄድኩትና ከዛ ሲቀጥ ምንድነው ሲያደረኩት ይነገር ሰዎች ከተዳሪ ጋር ያለው ነገር እንዲያስተካክሉ ይሞከርኩ ድጋሚ እንደገና ሽማግሌ ምናምን ላኩይስ ሽማግሌ ላኩኝ ከዛ በኋላ መልእክት ስታስተላልፈላት ቪዲዮ ላይ ይቻለው ነው ወድሻለሁ አብረን እንድንኖር ነው ፈልገው ምናምን ምን መልእክት አይተዋለሽ በያስባለሁ ምን አይነት ነገር ነበር የነበረው ከዛ በኋላ ምንም አይነት ምላሽ አላገኘሁም በሷ በኩል እንደውም አንድ የሰማሁት ነገር ምንድነው ሰው ከሷ አፍ አይደለም አገልጋይ ጓደኞች አሉና መንገድ ላይ አግኝተዋቸው እናቷን እና እሷ ልጅን ይዘው አግኝተዋቸው ያራቱ ድርጉዞና ልጅ ያንተ አይደለም ብለውኛል እናትየቷ ይገርም ነገር አዎ ያንተ አይደለም አዎ ልጅ ያንተ አይደለም ልጄ ካንተ አይደለም ያረከሰችው ሌላ የሚያውቁት ነገር ነበር እነሱ ወይስ እንዲሁ ዝም ብለው አንተ ለማበሳጨት እኔ እንግዲህ እግዚአብሔር ይወቅ ከዛ ደግሞ ባለፈውም አገልጋይ ጓደኞች መንገድ ላይ አግኝተው ሰላም ብለዋት ከዛ ለምን እንደነው እሱ ምንድነው ችግርሽ ብለው ሲያወሩት እሱ አንድት መልሰ ራሱ የሷና ተደል እንዳልጠጣቸው ነው የነገረኝና የሱ ልጅ አይደለም ይሄ ልጅ ልጅቷን የሱ ልጅ አይደለም ከሱ አይደለም ይሄን ልጅ ያረገዘችው አሉኝ አገልጋዮቹ ደውለው አረ ፕሮፌት ካንተ አይደለም ያረገዘችው ብለው አሉኝ እኮ እናት እየቷ ሲል ታዲያ ምን ችግር አለው አልኳቸው እንዴ ይሄን የመሰለ ቆንጆ ልጅ እኔ ራሱ ባይሆንስ ልጅቷን ከዛ ሲቀጥል ሚስቴካ ለማርገዟ
የሱ አናት እንዴት ነው ለኔ ማረጋግጫል እንሰጥት እኮ በቃ አንተን ስለሚጠሉህ ተስፋ እንድትቆርጥ አይነት ነገር ነው ወይስ ለሌላ ሊድሩ አታስበው ነው ምንም የሰማው ነገር የለም ከዛ በኋላ ግራ ገባኝ ምን እንደሆነ ሐሳባቸው ግራ ገባኝ አንዴ ምን መሰለ አንድ ሰው ምን አለኝ መሰለ ያክስታቸው ልጅ ነው ለእንዴ ያጎታቸው ልጅ እሱ አጎት ልጅ ያወራይ ነበር ቤት ውስጥ ስለሚያወሩት ነገር እነሱ ቤት ነበር የሚኖሩ እና በእኔ ምክንያት ከቤት አባረውታል እሱን አዎ ኢንፎርሜሽን ለኔ ነግሮኝ በእኔ ምክንያት ከቤት አባረውታል ልጁ አሁን ያለው እኔ አንድ ሌላ ሰው ጋር ተጠግቶ እንዲኖር ቢግ ክራሽር እና ያደረገ እንዲኖር ነገሮችን አመቻችቼለት ነው ያለው ቢያንስ 7 ወር ምናምን ይሆናል ልጁ ከቤት ወጣ ይሄን ማለት በጣም ከባድ ነው አሁን ያለበት ሁኔታ ምን ይመስላል ከመልካም ወጣት ከዛ የመስከረነት ጊዜ በኋላ በጣም ብዙ ሰዎች አይተውሃል በጣም ብዙ ሰዎች ስላንተ አልቀሰዋል አዝነዋል ይጸልዩልህ ብዙ እንዳሉ አስባለሁ ያገኙህም ይኖራሉ ብዬ አስባለሁና ከዛ በኋላ ወደ አገልግሎት ተመለስክ ወይስ ምንድነው ያለበት ሁኔታ ምን ይመስላል ከዛ በኋላ አንድ መናገር መፈልጋት ነገር ምንድነው እሱ ከይቅርታው በኋላ ቪዲዮ ከተለቀቀ በኋላ መንገል ላይ እህቷን አገኘው ታዋሳ የሷነት የሷነት እሺ እኔ ደግሞ በህይወቴ ቂም ያዝ እንደማልችል ተቀበልኩ ጌታ ምንም ነገር ረሳል ከዛ አግኝቻት እግሯ ላይ ወድቄ ኮብልስቶን እግሯ ላይ ወድቄ እኔ እንደው የበደልኳችሁ ነገር ካለ ይቅርታ ስላት አንተ ዘረቢስ ወፍ ዘራሽ እህቴን አትመጥናት ላይ ነድጩ ከዛ እኔ ዛሬ እኮ የክርስቶስ ዘር ነኝ እኔ እዚህ በመድራዊ ነገር ምናምን እንደምን ይበዛላል እኔ ዛሬ ክርስቶስ ብዬ ተጫት ነውና ከዛ በኋላ ከመልካም ወጣት ትምርቱ በኋላ ብዙ ሰዎች ደውለውልኛል ብዙ ሰዎች ጽፈውልኛል ብዙ ሰዎች ደስታቸውን ገልጸውልኛል ቪዲዮ የተለቀቀ ሰዓት ግን ብዙ ሰዎች ደንግጠዋል እዛ ጋር ዮሴፍ ተካ ተብሎ ስሜ በሚዲያ እየተላለፈ ዮሴፍ ተካ ነኝ ብዬ ሰዎች ማመናቀቱ እንዲደውልኝ ያሉ ሰዎች አሉ። ከሀገር ውስጥም ከሀገር ውጭ ገብቷል። ሰዎች በእንደዚህ አይነት ሁኔታ አጠበቁ። ስለማያውቁ በእንደዚህ አይነት ሁኔታ እና በጣም አዝነናል። እኛ ሌላ ዮሴፍ ተካ ነው ያለን። እኔ ነኝ አልኳት። እኔ ነኝ እግዚአብሔር ምረት ያገነነልኝ እኔ ነኝ። እና ከዛ በኋላ ያለው ነገር ኦሬዲ እኔ ይሄንን ውሳኔ ስወስን ያው ነገር ያለው ሹጉጥ ምናም ገዝቼ ነው አይቻለሁ እዛ ቪዲዮ እና እሱን ሶስተን ሙሉ የቤት ቃን ሸጥኩት ሹጉጥ ለመግዛት ሶፋ አይ ሹጉጥ ለመግዛት ሳይሆን ኦሬዲ ከዛ በኋላ እንደምታሰራኩ በቃ ሰር ቤት ነው መገባው ለታሰራለሁ ስለዚህ ቃው አይጠቅመኝ ወይ አከራይ ነው የሚወስደው ወይ ጎሮ ቤት ነው የሚወስደው ስለዚህ ያለኝ አማራጭ መሸጥ ነው ለሷ ግን ቴክስት ጽፌላታለሁ ከዛ ፊት ቃውን የምትፈልጊው ከሆነ ጭኝ ልላከልሽ ይያታል እና ይገርም ነገር አትመለስም ቴክስት ወላ አትመለስም እንኳን ቀርብ ቀን ይከፈተችው እና ከዛ በኋላ ያለኝ ንብረት ሁሉ ሸጬ ነበር ሐዋሳ ሲሄድ ይርኩትኝ እነሱን እናቷን ከዛ ሲቀጥል እህቷን አንድ እህቷን ቀጣብ ቻሌንጅ ያደረገችኝ እህቷለች ገብቷል እነሱ ትዳራቸውን ስለፈቱ እሷ በትዳሯን ትወራ አይፈልኩ ይመክሯታል እና እነሱን ገድዬ ታሰራለሁ ይሄን ያሰብኩት እታሰራለሁ የማምለጥ እድል እንኳን ቢኖርኝ አልፈልግም ማምለጥ መታሰሩን ይፈልኩት ከዛ በኋላ እንደዛ በያስበይ ነበር ያው እንደዛ አይነት ነገር ይገባውቲ ከዛ በኋላ ያንንም ነገር ማድረግ አልቻልኩ በቃ እኔ አሁን ሚገባኝ እግዚአብሔርን ሊታደገኝ ስለፈለገ አሁን ያገኘሁት ምህረት በሰው በእግዚአብሔርም ዘንድ ምህረት አግኝቻለሁ። አዎ ያንን ነገር ግን አርግ ቢሆን ኑሮ በሰውም በእግዚአብሔርም ፊት በህግ ምህረት አላገኘሁም። ታውኝ ከባድ ነገር እና ከዛ በኋላ ኦሬዲ ከተመርቱ በኋላ ያለው ነገር አሁን ያለውበት ነገር ትንሽ ከበድ ይላል። በምን አይነት ሁኔታ ላይ ያለው እስኪ ያለህበትን ነገር የሚመለከቱ ሰዎች እንዲያውቁ ምስክርነትን ያዩ ስላንተ አሁን ስላለህበት ነገር ማወቅ የሚፈልጉ ሰዎች አሉና ተከክ ያለህበትን ነገር የት እንደምትኖር ያገልግሎት ሁኔታውስ በመን ሁኔታ ላይ እንዳለ ዘርዘር አድርገ ነገርን እስቲ ከአገልግሎት ከትምርቱ በኋላ ያለውበት ሁኔታ ትንሽ ከበድ የሚል ሁኔታ ውስጥ ነኝ ያሉት
ከበድ የሚል ሁኔታ ውስጥ ነው ያለሁት ኢቨን ሰው ቤት ነው ያለሁት የት አዲስ አበባ ነው የምትኖረው ሐዋሳ የምትኖረው ሐዋሳ ፕሮፊት ቢኒያም ብላቴ ነው ኦኬ እሱ ባለ ተዳር ነው የሚኖረው ኮንዶሚኒየም ውስጥ ነው ባለ አንድ መኝታ ኮንዶሚኒየም ነው ከትምርቱ በኋላ ቤቱን ከፍቶ የተቀበለኝ እሱ ነው እኔ ሳሎን ተኛለሁ እንደዚህ ሶፋ ላይ ባልና ሚስት መኝታ ቤት ይተኛሉ እንግዲህ ከባድ ነው ኮንዶሚኒየም ቤት ውስጥ ባለ ተዳር ቤት ውስጥ መኖር ማለት እንግዲህ ያው ስሜቱን እኔ አንተ ራስን በኔ ቦታ አስተደርገው በጣም ከባድ ነው አይኖ እነሱ ምንም ነገር ብለውኝ አይደለም ፊትነስ ተውኝ አይደለም በተለየ መልኩ ነው ትሪት የሚያደርጉ በተለየ መልኩ ማለት እና ለኔ ግን ይከብደኛል እንደዛ ቤት እንዳልከራይ ገንዘብ የለኝም የቤት ቃ እንዳልገዛ ገንዘብ የለኝም እና ያለውበት ሁኔታ ትንሽ ደስ አይልም ቻሌንጅ ውስጥ ነኝ ያለሁት ሰዎች አሁንም በበፊቱ ማንነት ነው እኔ የሚያቆም ያለኝ ነው ይመስላችሁ ከቷል ለብሼ ሱጣ ቀው ብድር የሚጠይቀኝ ሰው እንዳለ ታውቃለህ ብድር የጠይቀኝ ሰው አለ ቀርቦ የለኝም ማለት ወላሴ ልኮ ነው ማለት ሰው ቤት ስትኖር በጣም ከባድ ነው ከባድ ነው በጣም ቻሌንጅ ነው አይን አንደርስታንድ አደርጋለሁ በጣም ስለዚህ ይሄን የሚመለከቱ ቅዱሳን አሁን በምን መንገድ እንዲያገዙ ነው የምትፈልገው ባለፈው ለታ ከነ ነቢ ሲሳይ ጋር ነበርኩኝና አሁን እኔ በጣም ማመስገን የምፈልጋችሁ ሰዎች አሉ በዚህ አጋጣሚ ነቢ ሲሳይ ሐዋሳ ነቢ ብላቴ ነው እና አገልጋይ ዮናታን አክሊሉ በጣም ነው ማመስገን ባመስገንበት ምክንያት እግዚአብሔር አምላክ እንደገና አድል ይሰጠኝ በሱ አልፎ አዎ ከቷል በሱ አልፎ ስለዚህ በጣም ነው ወደው በጣም ነው ማከብረው እነዚህ ልጆች ደግሞ ከትምርቱ በኋላ ባላቸው አቅ ከሚበሉት ነገር ያካፍሉ ወደ አገልግሎቴ ምገባበትን መስመር ቢገርም ነገር መጸለይ ሲፈልግ ባለ ተዳር ቤት ውስጥ ለመጸለይ ይከብዳል አሁን ያው ለሊት መጸለይ ይፈልጋለሁ የሆነ ሰዓት ላይ ማንበብ ፈልጋለሁ ያን ለማድረግ ነፃነት አይኖርም ያ እነሱ ባይከለክሉም ያው አንተ አንደርስታንድ አረጋግጣል ተነከፈ እነሱ ባይከለክሉኝም እኔ ግን የሚሰማኝ ነገር ማለት ተቸገራል ለስ በደንብ አና በእንደዚህ አይነት ሁኔታ ውስጥ ነው ያለሁት በጣም እየተሳቀቁ እየከበደኝ ያለው እግዚአብሔር ነገሮችን ቢያመቻችልኝ ስለዚህ ምን እንዲያረጉልን ነው የምትፈልገው አሁን የሚመለከቱ ቅዱሳን በምን አይነት መልኩ እንዲያገዙ ነው መልእክትም ታስተላልፉ እኔ አሁን ለሰዎች ማስተላለፍ የምፈልገው መልእክት ምንድነው እሱ ቤት ኪራይ መከራይበት ነገር ቢመቻችልኝ መተኛበት ነገር ቢመቻችልኝ አርፌ እየጸለይኩኝ ትምህርት እያዘጋጀው ባይብል እያነበብኩኝ ወደ አገልግሎቴ መመለስ የምችልበትን መንገድ ይህንን ቪዲዮ የሚያዩ ሰዎች ቢያመቻቹልኝ ደስ ይለኛል እና የምፈልገው ይሄንን እንግዲህ ወደ አገልግሎቴ ይሄንም የሚመለከቱ እንግዲህ ከተለያየ ዓለም የሚኖሩ ቅዱሳን እግዚአብሔር ሰዎች ታሪካቸውንም ሰምተዋል መልካም ወጣት መስከረነት ላይም እንግዲህ ተመልክታችሁታል ነብዩ ዮሴፍን እንግዲህ ባልፈለገው አቅጣጫ ሰይጣን እንግዲህ ትዳር እንዴት በምን መልኩ እንደሚመታ አገልግሎቱን የሱን አገልግሎት ለመምታት እንግዲህ ትዳሩን እየተቀመበትና ትዳሩ ባላሰበው ሁኔታ ፌል አርጎበታል ቤቱን ንብረቱን ያለውን ነገር በሙሉ አጥቷል ይሄ ልጅ ላለፉት አራት ወራትም እንግዲህ ማዮኔት ውስጥ ነው የነበረው ከዛ እግዚአብሔር እንደገና አድል ሰጥቶት በነሳ መልካም ወጣት እንዳያችሁት በአደባባይ ተመልሶ አሁን ደግሞ ማገልገል ይፈልጋል እግዚአብሔር ድጋሚ አድል ሰጥቶታልኛ ደግሞ ያቀማችን ነው ይሄን የምትመለከቱ ቅዱሳን እንግዲህ ከስር ስልኩን እናስቀምጣለን እየደወላችሁ ምትችሉትን ያቀማችሁትን ብዙዎቻችን ሆነን እንግዲህ የተወሰነ ነገር ብናገዘው ይሄ ልጅ ወደ አገልግሎት ይመለሳል እንደገና የዲያብሎስን መንግስት ያፈርሳል ለተዳሩም እንግዲህ ወደፊት እግዚአብሔር እድል ይሰጣል ብዬ አምናለሁ እንግዲህ እንደተላችሁ ምትቀሩ አይመስለኝም እኔ ዝም ብዬ እንትስል ለቤተሰቦቻቸውም እንግዲህ ልብ ይስጣቸው ነው ምንለው እና ይሄን የምትመለከቱ ቅዱሳን ሁሉ ያቅማችሁን እንድታገዙት ወንድማችንን በዚህ አጋጣሚ ጥሪ አስተላልፋለሁ ስልኩን ከስር እናስቀምጣለን እየደወላችሁ ምትችሉትን ነገ ወንድማችን ቀና ብሎ እንደገና ወደ አገልግሎት ተመልሶ እንድናየው ያቅማችንን እንድናገዘው በዚህ አጋጣሚ ጥሪ አስተላልፋለሁ ብትጨምረው ነገር አለ እግዚአብሔር ሰው ዝለይ እዚህ ላይ መጨመረው ነገር የለም ግን አንዳንዴ ምን አለ መሰለህ አሁን ያለውበት ነገር በደንብ ዲፋይን ማድረግ ትንሽ ከብዶኝ ነው ቢገርም ነገር ተናንትና እንዳልኩክ እኔ ቤተክርስቲያን ውስጥ እግዚአብሔር በሰጠኝ ራይ ውስጥ ብዙ ሰፖርት የሚደረጉ ልጆች ነበሩ ያ አሁን ግን እኔ የታክሲ አጥቼ ችግሬ ለሰው መናገር አልወድም እዚህ ስለ አልችልበት ሰዎች ምን ቸገረው እንኳን ሲሉኝ አረ ምንም አልቸገረኝም ማለት ነው ምክንያቱም ይሄኛውን ማንነት አላውቀው ባይዚ ከባድ ነው ተዳራተ ራይ አጥተ ሰው ቤት ጥገኛ ሆነ ማለት ነው
አዎ ባላሰብከው ቁጽበት ህይወትን ያለህን ነገር ሁሉ ላይክ የዩብ አይነት ስቶሪ እኮ ነው። በርግጥ እና አንተ ያማረርክ አይደለም ምንም እስካሁን ድረስ ረጂም ሰዓት አውርተናል ስታማረር አላየሁም። ምረት ያገነንልን እግዚአብሔር ስታመሰግን ያየሁ ማማረር ኮምፕሌንስ አይሆን ግን ያለህበት ነገር ከባድ ነው። ማንንም ሰው ባንተ ቦታ ቢሆን ባንተ ጫማ ውስጥ ቢሆን በደረጃ በአንደርስታንድ ያረጋል ብዬ አስባለሁ ነው። በአንድ አመት ውስጥ እንግዲህ ተዳረም ማጣት ልጅን ማጣት ከዛ በኋላ አገልግሎትን ማጣት በብዙ ነገር መፈተን በዚህ እንግዲህ ይሄ ልጅ ያለ እድሜው ነው በጣም ብዙ ነገር የተሸከመውና ይሄን የምታዩ ቅዱሳን አሁንም ደጋግሜንም ልም ስልኩን እዚህ ጋር እናስቀምጣለን እየደወላችሁ አበረታቱት ያቀማችሁን ደግሞ ሰፖርት እንደምታረጉት እኔ 100% እርግጠኛ ነኝ። ብዙ ሰዎችን እኛ እንግዲህ ለእርዳታ የተለያየ ነገር እንትን የሚያደርጉ ሰዎችን አምጥተን ሰዎች አሳፈሩን አያውቁም እና የሆነ ነገር እንደሚደረግ 100% እርግጠኛ ነኝ እኔ እና አበረታ እግዚአብሔር ካንተ ጋር ነው ወደ አገልግሎት ተመለሳለ እንደ ቀድሞ እግዚአብሔርን ታገለግላለ ሰዎችን ታስመልጣለ እነዛ የሚረዱ ልጆችም ተመልሰው ይመጣሉ እንደገና ይረዳሉ ሚል እምነት ነው ያለኝ። በመጨረሻም ተስተላልፈው መልእክት ተማሰገናቸው ሰዎች ካሉ አጠራርገ እድሉ ንስተ ተማሰገናቸው ሰዎች ቀደም ያልኩን አራት ሰዎች ቀደም ሶስት ሰዎች ነው የተጠቀሱት አራት ሰዎችን ማመስገን ፈልጋለሁ። አንደኛ ማመስገን የምፈልገው እግዚአብሔር አምላክ በሱ አልፎ ያገኘኝን አገልጋይ ዮናታን አክሊሉን ከልብ አመሰግናለሁ። ሁለተኛ ነገር ደግሞ ነብይ ብላቴናው ቢኒያም ብላቴናው ቤቱን በሩን ከፍቶ ከሚበሉት ነገር ያካፈሉኝ እስቲላው እነሱ ጋር ነኝ ያለሁት ለረዱኝ ለነሱ እግዚአብሔር ይባርካቸው በጣም አገልጋይ ሲሳይ በጣም ትልቅ እድል የከፈተልኝ ሰው ነው። ባለፈው ለታ ሙሉ ወንጌል ቸርች ፓስተር ተስፋዬ ጋቢሶ ቸርች ኮንፈረንስ ነበር እና እዛ ቸርች ላይ ኢንቫይት አርግቶኝ እንዳገለግል እድል አመቻችቶልኝ ቢገርም ነገር ማላቀው የእግዚአብሔር ክብር ነው ሰዎች እስኪገረሙ ድረስ ማለት ነውና እነዚህን ሰዎች ባላቸው ነገር ያካፈሉኝ እስከዛሬ ድረስ እንድቆይ ለረዱኝ ሰዎች አመሰግናለሁ። እነ ፒተር ከአዲስ አበባ ባልና ሚስት በጣም ነው ማመሰግነው። ባለቤቱ የሰባት ወር ሆና አያቆኝ ቪዲዮ አይተው ፕሌን ትኬት ቆርጠው ነው ደውለውልኝ የመጡት አዋሳ ያገኙ እና እነዚህን ሰዎች ከልብ አመሰግናለሁ። ይሄንንም ኢንተርቪው እንዳደርግ እናንተ ድል ስለሰጣችሁኝ ስላመቻቻችሁልኝ ከልብ አመሰግናለሁ። ጌታ ኢየሱስ ያክብራችሁ ወዳጆቻችሁ ተባረኩልኝ። አሜን። እኛም እናመሰግናለን። የተከበራችሁ ተመልካቾቻችን እንግዲህ እንደተመለከታችሁት የነብይ ዮሴፍ ታሪክ ተካ በጣም ነው ልብ የሚነካው በጣም ያሳዝነው ምስክርነቱንም መልካም ወጣት ላይ አይታችኋል። እንግዲህ ደጋግሜ መናገር አይሆንብኝና አሁንም ይሄን ወንድማችንን ማገዝ ከጎኑ መቆም ይገባናል። ለዛሬ የነበረን ፕሮግራም ይህን ይመስል ነበር። በሚቀጥለው ሳምንት ደግሞ በተመሳሳይ ሌላ እንግዳ ይዘንላችሁ እንመጣለን። እግዚአብሔር ሁላችንም ይባርክ። ሰላም።